የተለያዩ የቡና ዝርያዎችን በማላመድ አርሶ አደሮችን ተጠቃሚ ለማድረግ እየሰራ መሆኑን የአዴት ግብርና ምርምር ማዕከል አስታወቀ። ከ38500 በላይ ሄክታር መሬት በቡና የለማ እንደሚገኝ የአማራ ክልል ግብርና ቢሮ ገልጿል። ሀረገወይን ታደሰ። በአማራ ክልል የቡና ምርታማነትን ለማሳደግ ግብ ተይዞ እየተሰራ መሆኑን የግብርና ቢሮ የድህረ ምርት ቴክኖሎጂ ባለሙያ አቶ ጌታቸው አዲስ ገልጸዋል። ለዚህም ባለፉት ዓመታት በኩታ ገጠምና በበለበኛው በተካሄደው የቡና ልማት ከ38000 ሄክታር በላይ መሬት በተሻሻሉ የቡና ዝርያዎች ማልማት እንደተቻለ አስረድተዋል። የቡና ልማቱ በ19 ወረዳዎች በኩታ ገጠም አሰራር ታግዞ እየተከናወነ እንደሚገኝ አመልክተው ምርቱ የሚሰበሰበው በቡና ተክል ከለማውና ምርት መስጠት በጀመረው 30771 ሄክታር መሬት ላይ እንደሆነ አስታውቀዋል። በክልላችን በመልማት ላይ ያለ ቡና ወደ 38513 ሄክታር እየለማ ነው። ከዚህ ውስጥ ወደ 30771 ሄክታር ምርት እየሰጠ ይገኛል። ስለዚህ ከ30771 ሄክታር 153855 ኩንታል እናገኛለን ብለን እንጠብቃለን። ለዓለም ገበያ ለመቅረብ በተለይ ጥራት ወሳኝ ነው። በጥራት መሰብሰብ አለበት፣ በጥራት መዘጋጀት አለበት። ያን እንዲደረግ ግብርናው አስፈላጊውን ኤክስቴንሽን አገልግሎት እየሰጠ ነው። ስለዚህ ወደ ዓለም ገበያ እንግዲህ በሁለት ተቋማት ክልሉ ኤክስፖርት ያደርጋል። ከሚሰበሰበው ምርት ውስጥም ከ5800 ኩንታል በላይ ጥራቱን የጠበቀ ቡና በአማራ ገበሬዎች ህብረት ስራ ዩኒየንና ባየው እርሻ ልማት ድርጅት አማካኝነት ወደ ውጭ ገበያ የሚቀርብ መሆኑን ገልጸዋል። ለዚህም አምራች አርሶ አደሮች ምርቱን የጥራት ደረጃውን በጠበቀ መልኩ እንዲሰበሰብ በግብርና ባለሙያዎች ሙያዊ እገዛና ክትትል ለማመቻቸት ከወዲሁ ዝግጅት እየተደረገ መሆኑን አመላክተዋል። የአማራ ገበሬዎች ህብረት ስራ ዩኒየን ስራ አስኪያጅ ወይዘሮ ማሪጌትነት እንዳሉት ዩኒየኑ 24 መሰረታዊ ቡና አምራች ማህበራትን በመያዝ እየሰራ ይገኛል። በተለይ ከ2010 ዓ.ም ጀምሮ ዩኒየኑ የክልሉን የቡና ምርት በዓለም ገበያ ለማስተዋወቅ ወደ ተለያዩ የውጭ ሀገራት እየላከ እንደሚገኝ ተናግረዋል። ከ2010 ጀምሮ ኤክስፖርት ማድረግ ጀምረናል። ኤክስፖርት ያደረግንባቸው ሀገሮችም ጀርመን፣ ጣሊያን፣ አሜሪካ እና ኔዘርላንድ እነዚህ ናቸው። አማራ ክልል ቡና ኦርጋኒክ ቡና ነው። ስለዚህ ለመላክ ወደ 2000 ኩንታል ቡና አቅደናል። እንግዲህ ችግሮች ከተፈታሉ እነሱን ኤክስፖርት ማድረግ እንችላለን ብለን እናስባለን። በአዴት ግብርና ምርምር ማዕከል የወራሜት አትክልትና ፍራፍሬ ንዑስ ማዕከል የቡና ተመራማሪ አቶ መለሰ ዋለ በበኩላቸው ማዕከሉ የተለያዩ የአትክልትና ፍራፍሬ ዝርያዎችን በምርምር በማውጣትና በማላመድ አርሶ አደሩን ተጠቃሚ እያደረገ ይገኛል ብለዋል። ከጅማ ምርምር ማዕከል የተለቀቁ የተለያዩ የቡና ዝርያዎችን በማምጣትና በማላመድ የተሻሉትን ለአርሶ አደሩ ተደራሽ እየተደረገ መሆኑን ገልጸዋል። የተመረጡና በሄክታር እስከ 18 ኩንታል ምርት መስጠት የሚችሉ 3 የቡና ዝርያ ያዎችን በይልማና ደንሳ ባህር ዳር ዙሪያና ሰሜን ሜጫ ወረዳዎች ለአርሶ አደሩ እንዲደርስ እየተደረገ እንደሚገኝ ጠቅሰዋል። የተለያዩ አትክልትና ፍራፍሬ ሰብሎችን በምርምር በማውጣት በማላመድ የወጡ ቴክኖሎጂዎችን ደግሞ ወደ አርሶ አደር በማድረስ ስራዎችን እየሰራ ይገኛል። ከዚህ ውስጥ በዋናነት የምንሰራው የቡና የምርምር ዘርፍ ነው። ከጅማ ግብርና ምርምር ማዕከል የተለቀቁ የተለያዩ የቡና ዝርያዎች አሉ። እነሱን በማምጣት የአካባቢውን አግሮ ኢኮሎጂ መልመድ አለመልመዳቸውን የማላመድ ስራ ስንሰራ ቆይተን የመረጥናቸውን ዝርያዎች በሶስት ወረዳ በይልማና ደንሳ ወረዳ፣ ባህር ዳር ዙሪያና በሰሜን ሜጫ ወረዳ የቅድመ ማስፋት ስራዎችን እየሰራ እንገኛለን። ምርታማነታቸው ከ18 ኩንታል ፐር ሄክታር የሚሰጡ ናቸው። በአማራ ክልል ባለፈው ዓመት በቡና ከለማው መሬት ከ142000 ኩንታል በላይ ምርት በመሰብሰብ ለሀገር ውስጥና ለውጭ ገበያ ማቅረብ እንደተቻለ ከግብርና ቢሮ የተገኘው መረጃ ያመላክታል።